ባለፉት አመታት የኢትዮጵያ ኢንቨስትመንት አፈጻጸምን በተመለከተ ከተጠኑ ጥናቶች መካከል በኢትዮጵያ የፖሊሲ ጥናት ኢንስቲትዩት የተጠናው አንዱ ጥናት ይህ ነው ከ2015 ዓ በፊት ባሉት 31 ዓመታት የኢትዮጵያ የውጭ ቀጥተኛ ኢንቨስትመንት ምን ያክል ውጤት አስመዘግበ የ31 ዓመታቱ የአፈጻጸም ውጤት ይህንን ያሳያል ከኢትዮጵያ ኢንቨስትመንት ኮሚሽን ኢንቨስት የማድረግ ላይሰንስ የወሰዱት 6136 ናቸው 31 አመት ውስጥ የማለት ትንሽ ነው ከነዛ ውስጥ ደግሞ ምን ያክሉ ናቸው ውጤታ ማይሆኑት ካልከኝ ፋብሪካ ገንብታው ከዳ ስራ የተገባው 52 አካባቢ ናቸው ወደ 42 የሚሆነው ላይሰንሱ ወስዷል ግን ደረጃ ላይ ምን ስራ ላይ እንዳለ አይታወቅ ማለት ነው ይህ ቁጥር በሌላ አገላለጽ በነዚ ዓመታት በውጭ ቀጥተኛ ኢንቨስትመንት ይሰማሩ የነበሩ ሰዎች በየዓመቱ በአማካኝ 197 እንደነበሩ ያሳያል ይህንን ቁጥር ባለፉት ሶስት ወራት ከተመዘገበው አፈጻጸም ጋር እናነጻጽረው ለመሆኑ በ2017 የበጀት ዓመት የመጀመሪያ ሩብ ዓመት ምን ያክል የውጭ ቀጥተኛ ኢንቨስትመንትን ማሳካት ተቻለ 18 የሚሆኑ አዳዲስ ኢንቨስተሮች መጥቶ ፍቃድ አግኝቷል ይሄ ከአምና ተመሳሳይ ጊዜ ጋር ሲታይ ሰባት በመቶ ለውጥ እንዳለ ገምግመናል ከዚህ በተጨማሪ በሩብ አመት ዜሮ ነጥብ ስምንት ዘጠኝ አካባቢ ማሳካት ተችሏል የ31 ዓመታቱ ጥናት ላይ በተለይ ለውጭ ቀጥተኛ ኢንቨስትመንት ሲባል የተሰጡ ማበረታቻዎች የታሰበውን ያክል ውጤት አስገኙ ወይ የሚለው አለመታየቱም ተመላክተዋል በጠና ነው ጥናት የሚያሳየው ሰጠኋ አላንተ ሰፖርት አድርገዋል ታክስ ኢንሴንቲቭ ሰጠሃል በዛ ደግሞ ያገኘውን በነፊት ደግሞ መለከት ስለዚህ ያገኘው ጥቅምና ያወጣው ወጪ ምንድን ነው የሚያሳየው እሱ አልተሰራም የውጭ ቀጥተኛ ኢንቨስትመንት አስፈላጊነት በጥቅሉ ከሶስት ጥቅሞች አንጻር ሊታይ ይችላል ይላሉ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል አንደኛ የካፒታል እጥረታችን እንፈታለን ካፒታል ይዘው ስለሚሄጡ ሁለተኛ የገበያ ተሰሰር ችግሮች አሉ ብን ከውጭ ገበያ ጋር ገበያ ያስተሳስራልናል ብለን ነው የምናስበው ሶስተኛ ቴክኖሎጂ ይዘው ስለሚመጡ ያ ቴክኖሎጂ አስተዋጽኦ ያበረክታል ነው የስራ ዕድል ፈጠራን በተመለከተ ባለፉት ሶስት ወራት ካለፉት ተመሳሳይ ወቅቶች ጋር ሲነጻጸርም እድገት ተመዝግበዋል ግን ደግሞ የተጠናከረ ስራ እንደሚያስፈልግ በኢንቨስትመንት ኮሚሽን በኩል መገምገሙ በሪፖርት ተመላክቷል ከስራ ዕድል ፍላጎት አንጻር በጣም ዝቅተኛ እንደሆነ ገምግመናል ወደኋላ ቀርተናል ብለን ከለየናቸው ዘርፎች መካከል አንዱ ይሄ ነው ይህንን አንድ ተቋም ብቻው የሚፈታው አይደለም ከሚመለከተው ከሌሎች ተቋማት ጋር በቅንጅት መስራትን ይጠይቃል ተጨማሪ ኢንቨስትመንቶቹን መሳብን ይጠይቃል ያሉ ኢንቨስትመንቶች ላይ የተፈጠሩ ስራ እድሎችን በየጊዜው መገምገምን ይጠይቃል በቅንጅት የሚሰራው የኢንቨስትመንት ዘርፍ በየምዕራፉ ያሉበትን ችግሮች ለመፍታት የጠራ መረጃ ላይ በመመስረት እየተሰራ መሆኑም ተገልጿል የያንዳንዱ ኢንዱስትሪ አለ መረጃ ስለዚህ ያንን መሰረት በማድረግ ነው እየተሰራ ያለ ያለ ደግሞ በኢንዱስትሪ ሚኒስትር ብቻ ሳይሆን ባንክ የመብራት አቅራቢ ተቋማት ገቢዎች ጉምሩክ ግባት ከሚያቀርቡ ግብርና ማዕድን የመሳሰሉ ተቋማት በአንድ ላይ ሆኖ በልዩ ትኩረት እነኚህ ኢንዱስትሪዎች በምን ምክንያት ነው የማምረት አቅም ማጠቃቀማቸው ዝቅ ያለ አሁን ያላቸው ምርታማነት የቀነሰበት ምክንያት ምንድን ነው ምን አድርገንላቸው ነው የተሻለ ምርታማ ሊሆኑ የሚችሉት በሚል በዚያ መንገድ ነው ተለይቶ እየተሰራ ያለው የማክሮ ኢኮኖሚ ማሻሻያው ለዘርፉ የተሻለ ቀንን ማምጣቱም ይነሳል ይሄ የማክሮ ኢኮኖሚ ማሻሻያ ለእናንተ ምን አምጥቷል ብለን መጀመሪኛ ጽሁፍ ከማቅረባቸው በፊት ከእነሱ ጋር ተነጋግረናል ቀድም ያልኩትን ቃል ስንጠይቀውና ስንጠብቀው የነበረ ሪፎርም ነው ከዚህ በኋላ ማኑፋክቸሪንግ ኢንዱስትሪ በኢትዮጵያ ውስጥ ተወዳድሮ አሸንፎ በኢኮኖሚ ውስጥ አሁንታዊ ሚሊዮን ሊጫወተ ወደሚችልበት ምዕራፍ ተሸጋግሯል የሚል የጋራ ድምዳሜ ነው በውጭ ቀጥተኛ ኢንቨስትመንት የሚመጡትን እና የሀገር ውስጥ ባለ በተመለከተ ሚዛን ያለው አሰራር መከተል እንደሚገባም ሚኒስትሩ ያነሳሉ እንጠቅማለን ብለን ያመጣናቸው ባለ ሀብቶች ወይም ደግሞ ኢንዱስትሪዎች የዚህ ሀገር ላይ ብቅ ብቅ እያሉ ያሉ አነስተኛና መካከለኛ የኢትዮጵያውያን ድርጅቶችን ሊገሏቸው ይችላሉ ሊያጠፏቸው ይችላሉ መጫወቻ ሜዳውን ምቹ እናደርጋለን ያንን ግዴታ ሊወጣ ማይችል ከሆነ ግን መንግስት ተከታትሎ እርምጃ መውሰድ አለበት አንዳንድ የሚታየው ነገር ምንድን ነው የውጭ ባለሀብት ነኝ አትነኩኝም ግብር አልከፍልም ምናምን የሚሉ ጥቂት በጣም ጥቂት ግን እንዲህ አይነት ችግር ያለባቸው አሉ በሀገር በቀል የኢኮኖሚ ማሻሻያውና በማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራው የተቀመጡ ሀገራዊ ግቦችን ለማሳካት ጉድለቶችን እየሞሉ መስራት ላይ ትኩረት እንደሚደረግም ተነስቷል ሪፎርም አድርጓል ለዛ ሪፎርም ለማካሄድ በጣም ብዙ ብዙ ዋጋ ተከፍሎ ነው አብዛኛው ነገሮች እንደዛ ነው የተሰሩት ና ይህን ወደ መሬት በማውረድ ከዛ ሀገሪቷ ማግኘት የሚገባትን ውጤት ማግኘት መቻል አለበት ይሄ አንደኛው ነው የመልካም አስተዳደር ችግር ከአግሎት አሰጣጥም ጋር ተያይዞ የሚገናኙ ነገሮች አሉ ይህንን ሲሬስሊ በመከታተል እርምጃ በመውሰድ በማረም ለመስራት ይዘናል የውጭ ቀጥተኛ ኢንቨስትመንት እድገት ለአጠቃላይ ማክሮ ኢኮኖሚ እድገት ሰፊ አበርክቶ አለው